ሰላም ሰላም፣ ውድ ጓደኞቼ የምወዳችሁ ማካብራችሁ፣ እንደምናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ሌላችሁ የቀረብኩት የዚህን የስራ አሰራር ነው ማለት ነው። አሰራሩን አብረን እናያለን። ጀምሩ። ለመጀመር ፈንሰል እንሰራለን ማለት ነው። የሚያስፈልገንን ርዝመት እኛ እናቅ የምታውቁትን ያህል ነው ማለት ነው የምትሰሩት። የምፈልጉትን ያህል ነው ማለት ነው የምትሰሩት። እኔ ለአሁን ይሄ ይበቃኛል። እንደዚህ ከሰራን በኋላ ምናደርጋለን? መመለሻው ላይ ይሄንን እንመለሳለን ማለት ነው። አንዳንድ ጊዜዎች እንሰራለን ማለት ነው ዝም ብለን በእያንዳንዱ እንትን ውስጥ ይሄ በቃ ይሄን ከሰራን በኋላ እንደዚህ ጀምራችን ይሄ ከሆነ ጀምሩ ላይ ማለት ነው። አሁን ስንመለስ እችኛዋን አንዷን ወደ ውስጥ እንጠልፋለን። ከዛ አሁን ለሚቀጥለው ደግሞ ለሚቀጥለው ደግሞ እችኛዋን አንድ ከውጭ አንድ ከውስጥ እያደረግን ነው ማለት ነው። በጣም የሚያምር ነው። ሲሰሩትም በጣም ቀላል ነው ማለት ነው። አይከብድም። ታያችኋለን። እችን ያው እንዳለች ነው የምናነሳው አንዷን ማለት ነው።
አሁን ጨረስ ነው ወጣኝ ዞሮ ነው። ከዛ ያ አሁንም በቃ ቦታ ነው እንለቅም ማለት ነው። ያንኑ ይዘን አንድ ወደ ውጪ አንድ ወደ ውስጥ ይታያችኋል። ይኸው አንድ ከዚህ ጋ አንድ ከውስጥ አንድ ከውጭ እያረግ ሰራለን ማለት ነው። ብንፈልግ እስካርብ፣ ብንፈልግ ፎጣ፣ ብንፈልግ ሹራብ የማይሆነው ነገር የለም። የምንፈልገውን ነገር መሆን ይችላል ማለት ነው። እስቲ ነጭ እንቀጥልበትና
ስለዚህ ሁልጊዜ እንደዚህ እያን ከሰራን በጣም ያምራል ማለት ነው። አይከብድም፣ በጣም ቀላል ስራ ነው። አንድ ወደ ውጪ፣ አንድ ወደ ውስጥ፣ አንድ ወደ ውጪ፣ አንድ ወደ ውስጥ፣ አንድ ወደ ውጪ፣ አንድ ወደ ውስጥ እያደረግን ከሰራን ምንም አያቅተንም ማለት ነው። ሁላችሁም እንደምትሰሩት እርግጠኛ ነኝ። በጣም ቀላል ስራ ነው ማለት ነው። እስቲ እዚህ ጋር ቀዩን ጓደኞቼ፣ ያው ስራ ያያችሁትን ይመስላል ማለት ነው። ይህንን ይመስላል ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁ ሼር፣ ኮሜንት፣ ሰብስክራይብ አድርጉ። በተረፈ በጣም ነው የማመሰግነው ስለምትሰጡኝ አስተያየት፣ ለምታደርጉልኝ ሁላችሁንም አመሰግናችኋለሁ። መልካም ቆይታ በሌላ ቪዲዮ እስከምንገናኝ ማለት ነው። ያው የዛሬ ቪዲዮችን ይህንን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ቻው፣ ባይ ባይ።